ጤና ይስጥልኝ። ያለኝታ የስነ ልቦና ድጋፍ በምን ጉዳይ ነበር እርዳታ የፈለጉት? ጓደኛዬ ነበር ስልካችሁን የሰጠች። እሺ ቀጥሉ። መናገር ከባድ እንደሆነ አውቃለሁ። ጊዜ መውሰድ ትችያለሽ። ጠብቅሻለሁ። ቤተሰቦቼ ሆቴል አላቸው እና ሆቴል ውስጥ አግዛቸው ነበር። የሆቴላችን ደንበኛ የሆነ ሰውዬ ቴሌቪዥን ተበላሽቷል ብሎ ክፍል ጠራኝ። ከዛ ነበረ የመደፈር ጥቃት ሊደርስብኝ ነበር። ስጮህ ስለሰማኝ ወንድሜ ደረሰልኝ። የሆነውን ነገር ከሌላ ሰው ጋር አውርተሽዋል? ወንድሜ ያውቃል። የተወሰኑ ጓደኞች እና እናቴም ታውቃለች። ምላሻቸው ምን ይመስላል? ድጋፍ ያደረጉልሽ መስሎ ይሰማሻል? አዎ፣ መጀመሪያ ላይ ወቅሰኝ ነበር፣ አሁን ግን እየደገፉኝ። ከባድ እንደሆነ ገምታለሁ፣ ነገር ግን ያንቺ ጥፋት አለመሆኑን እንድታውቂ ይፈልጋለሁ። እሺ? እሺ። ብዙ ጥያቄ አለኝ፣ ግን አሁን አልተረጋጋሁም። ስራ ጋር ልደውልልሽ? በማንኛውም ጊዜ መልሰሽ መደወል ትችያለሽ። የፊት ለፊት የስነ ልቦና ድጋፍ የሚያስፈልግሽም ከሆነ የሪፈራል አገልግሎት እንሰጥሽ እንችላለን። እሺ።